ሰላም ጤና ይስጥልኝ። ዛሬ ደግሞ ማሳያችሁ ባለፈው ሳምንት አሳይቻችሁ ነበረ ይሄ የፈረስ ጫማ የሚባለውን አሰራር። አሁን ደግሞ በሱ አሰራር ኮፍያ አብረን እንሰራለን። አሁን ኮፍያውን ለመስራት ይሄ ክር አለኝ። እዚህ ላይ እንደምታዩት ይሄ ክር 80% የበግ ጸጉር ነው፣ 20% አክሪሊክ ነው። ይህንን ለመስራት 10 በ10 ሴንቲሜትር ቁመቱና ስፋቱ ከሆነ 22 ሴንቲሜትር ነው ጥልፍ መጠልፈው መጀመሪያው ማለት ነው። እና 30 ዙር ከዞርኩኝ 10 ሴንቲሜትር በ10 ሴንቲሜትር አገኛለሁ ማለት ነው። የኔ ግን የሰራሁት ይሄኛው 8 ሴንቲሜትር ነው ስለካው ሳምፕሌ ማለት ነው። እና 18 ጥልፍ ነው። እሱን ካልኩሌት እንዴት እንደምታረጉት በራሳችሁ የራሳችሁን ሳምፕል ሰርታችሁ እንዴት እንደምታረጉ ስክሪኑ ላይ አረግላችኋለሁ። የኔ ምን ያህል እንደሆነ ነግሬያችኋለሁ። ስለዚህ የእናንተን በኔ ቁጥር ላይ ተክታችሁ ካልኩሌት ማድረግ ትችላላችሁ ማለት ነው። አሁን እንዴት እንደሚሰራ ላሳያችሁ። ለመስራት ኬብል መስሪያ ያስፈልገናልና ይሄ የኔ 4 ሚሊሜትር የሹራብ መስሪያ ነው። እንግዲህ እናንተ ክራችሁን ውፍረቱን የመስሪያችሁን ውፍረት በመለካት ባላችሁ መስራት ትችላላችሁ ማለት ነው። አሁን እንጀምር። እንግዲህ የኔ ጭንቅላቴ ዙሪያ 56 ነው። ለ8 ለዚህ ለ8 ሳካፍለው 7 ይመጣል። 7ቱን ደግሞ በ18 ጥልፍ ይሄ 18 ጥልፍ ነው ስናባዛው 126 አገኛለሁ። ስለዚህ 126ን በ0.85 ወይ ደግሞ በ88% ሳባዛው 107 ነው ማገኘው። ስለዚህ አሁን 107 ጥልፍ እጠልፋለሁ። እንዴት እንደሚጠለፍ ከፈለጋችሁ ሊንኩን ከታች አረግላችኋለሁ። የጥልፍ አሰራር አጀማመር አይነቶች ብዙ አይነት ያሳየሁት አለ። ጥልፍ ያለሁኝ 107 ጥልፍ። ከቻላችሁ በድርብ እንደዚህ ደርባችሁ ጥለፉት። ለምን በኋላ አይጠብም ስንሰራው ማለት ነው። የጨረስንበትን አዙረን እንደዚህ በጀመርንበት ጋር ነው የምንቀጥለው ማለት ነው። እዚህ ጋር የጨረስንበት ነው የጀመርንበት ጋር። እዚህ ጋር ምንም እንደዚህ እንዳልዞረ አረጋግጡ፣ ሁሉም እኩል እንደሆነ። አሁን የምንሰራው ኒት ጥልፍ አንድ ፐርል ጥልፍ ነው የምንሰራው። አንድ ኒት ጥልፍ አንድ ፐርል ሙሉን፣ አንድ ኒት አንድ ፐርል፣ ኒት ፐርል ኒት ፐርል ኒት ፐርል እያደረግን ዙሪያውን እንሰራለን ለ5 ሴንቲሜትር። አሁን ሰርቼ ጨርሻለሁኝ። 5 ሴንቲሜትሩን እናዞረዋለን። የዚህኛው ጀርባውን ስለምወደው ቆንጆ ነው ከፊት ለፊቱ እንደምታዩት። እናንተ የፈለጋችሁትን መምረጥ ትችላላችሁ። ስለዚህ ገለብጠውና የመጀመሪያ ጥልፌን ወደዚህ አዞረዋለሁ። ከዛ አሁን የጀመርነው 107 ጥልፍ ነው፣ ግን መጀመሪያ ስናካፍለው 126 ነው። 85%ቱን ስለቀነስን ነው 107 የሆነው። ለምን ይሄ ጭንቅላታችን መግቢያው ላይ እንዳይሰፋ ነው ቀንሼ የሰራሁት። አሁን ግን ከላይ ያለው እንዲሰፋ ስለምፈልግ 126። ስለዚህ 19 ጥልፍ እጨምርበታለሁ እዚህ ላይ። ስለዚህ መሀል ላይ አንድ ጥልፍ እያረጋችሁ ጨምሩ 19 እስኪሆን ድረስ ማለት ነው። እኔ 9 እየጠለፍኩኝ ከዛ ጨምራለሁ ማለት ነው። አሁን 1 2 3 4 5 6
7 8 9 ከሰራው በኋላ አንድ ጥልፍ ከዩትማ ከዚህኛው ላይ ወስድና ችን አንድ ጥልፍ አረጋታለሁ ማለት ነው። ሌላም አይነት አለ፣ ቆይ ላሳያችሁ። ሌላው አይነት ደግሞ እንደዚህ ጠልፍና እዛኛው ጥልፍ ላይ ሌላ እጨምራለሁ። እንደዚህ ግን ሁለተኛው ጥልፋችን ሁሉ ጊዜ ፐርል ይሆናል። አያችሁት? ያ እንዲሆን እኔ ደግሞ አልፈለኩም። ስለዚህ በሌላኛው ነው የምሰራው። ከዚህ አንስቼ አንድ ጥልፍ አገኘው ማለት ነው። ይሄው ያያችሁት ኒት ስቲች ነው የሚሆነው። ስለዚህ እያንዳንዱ 9 ጥልፍ ላይ አንዳንድ ጨምራለሁ። ግን ጥልፌን እየቆጠርኩኝ እንዳልሳሳት 126 መሆኑን ማረጋገጥ አለብን ማለት ነው። 19 ጨምሬያለሁኝ። አሁን እናከፋፍለዋለን ዲዛይኑን ለመስራት ማለት ነው። ስናከፋፍለው 5 አንድ ዙሬ ያው እዚህ ጋር ስደርስ ነው ማለት ነው። አንድ ዙሬ የሆነኝ ማቆመው ጨምሬ ቆጠርኩት። አሁን 126 ሆኗል። አሁን 5 ኒት ስቲች እንሰራለን። 2 3 4 5 ከዛ 4 ፐርል ስቲች 1 2 3 4 ዛ 8 ኒት ስቲች። ይሄ እንትኑን የምንሰራበት ነው፣ የፈረስ ጫማውን የምንሰራበት ነው። 8 1 2 3 4 5 6 7 8 ከዛ 4 ሰራለሁ። 1 ፐርል 4 2 3 4 አሁን ይሄንን መደጋገም ነው ያ ከመጀመሪያው ጀምሮ 5 ኒት ስቲች 4 ፐርል 8 ኒት 4 ፐርል። አሁንም እንደዛ 5 ኒት ከዛ 4 ፐርል 8 ኒት ስቲች 4 ፐርል 5 ኒት እያለን ዙሪያውን በዛው እንሰራለን ማለት ነው። አሁን ሰርቼ ጨርሻለሁኝ፣ አከፋፍየው ማለት ነው። ያው ጭራው ላይ ነው ያለሁት። አሁን ይሄ ፐርሉን የሰራንበትን ምንም አናረግበትም። ምንም ነገር ፐርሉን በፐርል ነው የምንሰራው፣ ምንም ነገር አንቀየርም። ከዛ 8ቱ ጋር ስንመጣ ነው የምንሰራው የፈረስ እግሩን። ስለዚህ የፈረስ ጫማውን ማለት ሁለቱን ወደፊት እናረግና 2 እንጠልፋለን። ከዛ እዚህ 2 ያስቀረነውን እሱ ላይ ያለውን 2 እንጠልፋለን። ከዛ በኋላ አሁንም 2 እንወስዳለን። 8 አይደል? ይሄ ሁለቱን ደግሞ ከጀርባው እናረግና 2 እንጠልፋለን። 1 2 ከዛ ጀርባው ላይ ያለውን እሱን እንጠልፋለን። ጨርስን ማለት ነው። አሁን 4 ፐርል እንሰራለን። ከዛ 5 ምንም ነገር አንሰራም። 5 ኒት ስቲች እንጠልፋለን። ከዛ 4 ፐርል ስቲች ልክ 8ኛው ጋር 8ቱ ላይ ስንደርስ ነው የምንጠልፈው የፈረስ ጫማውን። ልክ እንደ መጀመሪያው አሁንም ሁለቱን ከፊቴ አረግና ከዛ 2 ጠልፋለሁ። ከዛ ኬብል መጥለፊያ ላይ ያለውን 2 ጠልፋለሁ። አሁንም በኬብል መጥለፊያ አወጣና ይሄንን ከጀርባው አስቀምጠውና
ሁለት እጠልፋለሁ። ኬብል ላይ ያለውን ደግሜ እጠልፋለሁ ማለት ነው። እንደዚህ ያረግን ዙሪያውን 8 ላይ 5 ላይ ሳይሆን 8 ላይ እንደዚህ እንሰራለን ማለት ነው። አሁን እንዴት እንደሚቆጠር ላሳያችሁ። መሀሉ ላይ ልክ 4ቱን ከሰራው በኋላ እዚህ ጋር እንደዚህ ስንከፍተው እንዲታያችሁ አይቹት እዚህ ጋር መሰላል የሚመስለው ይሄን መቁጠር ነው ማለት ነው። ከሰራንበት ጀምሮ 4 መሀል ላይ ይሄ መሰላሉ የሚመስለው 4 ስናይ ያኔ ነው ደግመን የፈረስ ጫማውን የምንሰራው ማለት ነው። አሁን ደግሜ እንዴት እንደሚሰራ ላሳያችሁ። ኦኬ ሁለቱን ወደፊት እናረጋለን። ከዛ ሁለት እንጠልፋለን ኒት ስቲች። ከዛ ሁለት አሁን ደግሞ ወደ ኋላ ሁለቱን እዚህ አይቾት ከኋላ መስሪያ ላይ ያለውን ሰራና ይሄ ኬብል ኒድል ላይ ያለውን ሁለቱን ሰራለሁ ማለት ነው። አናታችን 6 ሴንቲሜትር ነው የሚሆነው። 6 ሴንቲሜትር ደግሞ 15 ዙር ነው ምን ዞረው እዛ 15 ዙር ላይ ነው መቀነስ ያለብን። አሁን ሁለት አይነት አቀናነስ አለ። አንዱ ስሊፕ 1 ኒት 1 ከዛ ያንሸራተትነውን መደረብ እሱን አሳያችኋለሁ። ሁለተኛው ደግሞ ሁለቱን አንድ ላይ በመጥለፍ ነው። ስለዚህ በቀኛችሁ በግራችሁ ያለውን በግራችሁ በኩል ያለውን አንዱን ታንሸራትቱታላችሁ። ከዛ አንድ ትሰራላችሁ። ያንሸራተታችሁትን በሰራችሁት ላይ ታሾልኩታላችሁ። አንድ ይሄን ካረኩ በኋላ መሀል ላይ ያለውን የአምስቱን መሀል ላይ ያለውን እጣልፈዋለሁ። ከዛ ሁለት አለ አይደል? ሁለቱን ደግሞ ደርቤ እጣልፈዋለሁ። እንደዚህ አርገን ነው የምንሰራው ማለት ነው። አሁን እንጠልፍና ልክ 5ቱ ጋር ስንደርስ ነው የምንቀንሰው። አሁን 5ቱ ጋር ደርሻለሁ። በመጥለፍ ማንሸራተት ከዛ አንድ እንጠልፋለን። ያንሸራተት ነው ላዩ ላይ እንደርበዋለን። ከዛ አንድ እንጠልፍና ይሄን ሁለቱን እናረጋለን ማለት ነው። እንደዚህ ዙራችሁ የሚያቆመው እዚህ ጋር ነው አይደል? ጭራው ላይ አንድ ዙር ከጨረሳችሁ ከቀነሳችሁ በኋላ የሚቀጥለው ዙር 2 ምንም ነገር አትቀንሱም። ዝም ብላችሁ ሙሉን ተጣልፉታላችሁ ማለት ነው። ዙር 3 ላይ ደግሞ ልክ እንዳሁኑ 12 ትቀንሳላችሁ። ልክ እንደዚህ 2 በመደረብ በመጥለፍ ማለት ነው። ዙር 4 አትቀንሱም። ዙር 5 አሁን 3ኛው ዙር ጋር ደርሻለሁ። አሁን ደግሞ የምንቀንሰው ከፐርሉ ላይ ነው። አያችሁት? ሁሉ ጊዜም 5 መሆን አለበት። ስለዚህ ከፐርሉ ላይ ነው። ፐርሉን እና ሸራትተውና ፐርሉን በፐርል ስቲች እና ሸራትተውና ከዛ እንጠልፋለን። ያንሸራተት ነው መሀል ያለውን እንዳትሰሩት ሁሉ ጊዜም
ከዛ የሚቀጥለውን ደግሞ ኒድ ስቲቻችን እና ፐርል ስቲቻችንን አንድ ላይ በመደረብ እንጠልፋለን ማለት ነው። ሁሉ ጊዜ የምንቀንሰው እዚህ ጋር ነው። አሁን ልክ እንደዚሁ ዙሩን ዙር 3 እንደዚህ ያረግን 12 ጥልፍ እንቀንሳለን። ዙር 4ን ሰርቻለሁ ምንም ሳልቀየር ምንም ነገር ሳልቀንስ። አሁን ዙር 5ን እንደ በፊቱ አንድ ፐርል ሲቀረን ፐርሉን እናሾልከውና ከዛ ኒድ ስቲች እንጠልፋለን። ከዛ እንደርበዋለን። አንድ መሀል ላይ እንጠልፋለን። ከዛ 2 እንደርባለን። ልክ እንደ በፊቱ ምንም ለውጥ የለውም። ይሄ ዙር 5 ነው። ዙር 6ን ደግሞ ምንም ነገር ሳንቀንስ ሳንጨምር እንሰራለን። ይሄን ከሰራችሁ በኋላ ዙር 6ን ምንም ሳትቀንሱ ሰሩና ደግሞ እናያለን። ልክ አንድ ፐርል አንድ ሲቀረን እናሾልከዋለን። አንዱን እንጠልፋለን መሀል፣ ከዛ 2ቱን አንድ ላይ ዙር 7ን እንሰራለን። ልክ እንደ በፊቱ ነው። አሁንም ምንም አይቀየርም። አሁን 2 ነው የቀረን ፐርል ስቲች። አንደኛው ጋር አንድ ሲቀረን ጥልፋችን ላይ 2 በቀኝ 2 በግራ ነው የቀረን። አንድ ሲቀረን አሁንም እናሾልክና እንጠልፋለን ልክ እንደ በፊቱ። ከዛ አንድ መሀል ላይ እንጠልፍና 2ቱን አንድ ላይ። አሁንም ምንም ለውጥ የለውም። ልክ እንደ ዙር 5 ነው የምንሰራው። ተመሳሳይ ነው። አሁን ይሄ 4 ጥልፍ ፐርል ስቲቻችን ይሄና ይሄ አልቋል። ቀንሰን ጨርሰናል። አሁን ምን ቀንሰው ከዲዛይናችን ላይ ነው። ከዚህ ከፈረስ ጫማው ዲዛይናችን ላይ ነው። ከሱ 8 ነው ጥልፋችን። አሁን 7 እናረጋዋለን ማለት ነው። አንድ እንወስዳለን። ይሄ መሀሉን ሁሉ ጊዜም እንዳት ጠልፉት። ከዚህ ከፈረስ ጫማ ዲዛይን ላይ ከሱ ጋር ወስድና አንድ ልክ እንደ በፊቱ እጠልፈዋለሁ ማለት ነው ደርቤ። እቺ መሀሏ ሁሉ ጊዜም ኒድ ስቲች ነው የምንሰራት። ምንም አንቀይራትም እሷን። ከዛ በኋላ ደግሞ ከዚህኛው ላይ በቀኝ በኩል ካለው ላይ ደግሞ አንድ ወስድና 2 ደርቤ እጠልፋለሁ ማለት ነው። እነዚህ 3ቱ መሀል ላይ ያሉት አይቀየሩም። ይሄኛው ደርበን ምን ስሊፕ ስቲች ምን ሰራበት ነው። ይሄንን ደርበን ምን ሰራበት ነው። ስትሰሩ ይገባችኋል። ሲንሰራና እንቆጥራለን 2 3 4 5 6 ለምን ከቀኝም ከግራም አንዳንድ ስለቀነስን 6 ነው የቀረን ማለት ነው። 6 እንቆጥርና ከዛ አንድ ስሊፕ ስቲች አንድ ጥልፍ ከዛ ደርበን እንጠልፋለን። መሀሏን አንቀይራትም። መሀል እንጠልፍና ከዛ 2ቱን አንድ ላይ አሁንም እንደዛው 6 እንቆጥራለን 2 3 4 5 6 አሁን ዙር 12 ላይ ነው ያለሁት። ዙር 12 ላይ ምንም ማልቀንስበት ዙር ነው፣ ግን መስራት አለብኝ የፈረስ ጫማውን 8ቱን ከ8ቱ ላይ 2 ስለቀነስኩኝ አሁን 6 ቀርቶኛል። 6ቱን እንዴት የፈረስ እግር እንደምንሰራበት የፈረስ ጫማ እንደምንሰራበት ላሳያችሁ።
አንድ ሁለቱን ወደፊት አረግና 6 ነው የቀረን አይደል? አንድ ብቻ ነው የምጠልፈው። በፊት 2 ነበረ፣ አሁን 1 ነው የምጠልፈው። ከዛ ኬብል መስሪያ ላይ ያለውን 2 ጠልፋለሁ። ይሄኛውንም እንደሱ አንዱን ወስድና ከጀርባ አረጋለሁ። ዛ ኬብል ጥልፌ ላይ ማነው መስሪያ ላይ ያለውን 2ቱን እጠልፋለሁ። ለምን ወደፊት የሚመጡት 2 ምናረጋቸው። ዛ አንዱን ኬብል ጥልፌ ላይ ያለው 1 ነው፣ አንዱን እጠልፈዋለሁ ማለት ነው። ዛ መሃል ላይ ያለ ስንት ነው? 3 እንሰራና 3 እንጠልፍና አሁን ደግሜ ላሳያችሁ። 2 ወደፊት እንይዘዋለን፣ 1 እንጠልፋለን። ከዛ 2ቱን ኬብል ጥልፋችን ላይ ያለውን እንጠልፋለን። አሁን ደግሞ 1 ወደ ኋላ እንይዘዋለን። ከዛ 2ቱን እንጠልፍና አንዱን ኬብል ጥልፋችን ላይ ያለውን አንዱን እንጠልፋለን። አስቸጋሪ ነው የሚሆነው። 4 እንቆጥራለን። 1 2 3 4 ከዛ ስሊፕ ኦን በፊቱ ከዛ 1 መሃል ላይ ያለችውን እንጠልፋለን። ከዛ 2 አንድ ላይ እንደዚህ ያረጋችሁ ዙሪያውን ዙር 13ን መስራት ነው። 2 3 4 ዙር 14ን ምንም ነገር አንቀንስም አንጨምርም፣ ዝም ብለን ነው የምንሰራው ማለት ነው። ዙር 15 ላይ አሳያችኋለሁ እንዴት እንደሆነ የመጨረሻው ዙራችን። የፈረስ ጫማውንም መስራት እንዳትረሱ። ይሄ 15ኛው ጥልፌ ነው የመጨረሻ ምን ቀንስበት ማለት ነው። አሁን አንዳንድ 4 ስለቀረን አንዳንድ ነው የፈረስ ጫማውን ምን ሰራው። በአንዳንዱ ጥልፍ አንድ ወደፊት አርጌ ከዛ አንድ ጠልፋለሁ። አሁንም አንድ ወደ ኋላ አረግና አንድ ጠልፋለሁ። ዙሪያውን እንደዚህ ያረግን እንስራው፣ ዲዛይናችን እንዳይጠፋብን ማለት ነው። ኬብል ጥልፉን ከሰራን በኋላ አሁን 3 አለ መሃል ላይ መሃሉን አንዱን ስሊፕ ኦን ከዛ 2 ደርበን ነው የምንጠልፈው። 2 ደርበን እንጠልፋለን። ከዛ ይሄ ያንሸራተት ነው እዛ ላይ በፊት አንዳንድ ጥልፍ ነበር ምን ቀንሰው፣ አሁን ግን 2 የመጨረሻው ዙራችን ላይ ማለት ነው። አሁን ይሄንን ኬብል ጥልፉን እንሰራለን። ከፊት 1 ከዛ 1 እንጠልፋለን። ኬብል ጥልፋችን ላይ ያለውን እንሰራለን። አሁን ደግሞ ሁለተኛ ኬብላችንን ይሄ ወደ ኋላ ይመጣል። 1 እንጠልፍና ከዛ ኬብል ጥልፋችን ላይ ያለውን 1 እንጠልፋለን። ለምን 4 ብቻ ነው ያለን አሁን፣ ለዛ ነው። እዛ ይሄ 3 መሃል ላይ ያለውን እንቀንሰዋለን ማለት ነው። 1 እናንሸራትትና 2 ደርበን እንጠልፋለን። 1 እናንሸራትትና 2 ደርበን እንጠልፋለን። ያንሸራተት ነው እንደዚህ። አሁንም ኬብል ጥልፋችን ላይ እንጠልፋለን።
ይሄ ወደፊት ነው አንድ ከዛ ኬብል ጥልፋችን ላይ ያለው አንድ ደግሞ ይሄ ወደ ኋላ እዛ እንጠልፋለን። ዙሪያውን እንደዚህ ያረግን እንሰራለን ማለት ነው። እዛ መሃል ላይ ያለውን 3 እንቀንሳለን። አንድ በማንሸራተት 2 ደርበን በመጥለፍ ከዛ ያንሸራተት ነው እንደዚህ በማሽሎክ ያለን 15ኛው ዙራችንን እንደዚህ እስከ ጨራው እስክንደርስ ድረስ እንሰራለን ማለት ነው። 30 ቀርቶናል ጥልፍ 30ውን 2 2 2 እያረግን እየደረብን እንደዚህ እንጠልፋለን ማለት ነው። ይሄ የምንዘጋበት ጥልፍ ነው። 2 2 2 እናረግና እንጠልፋለን እንደዚህ በመደረብ 2 አንድ ላይ 2 አንድ ላይ ይጠብቅ። እንግዲህ አሁን 15 ጥልፍ ቀርቶናል። 15ቱን ጥልፍ ይሄንን እንቆርጠውና ወደ መርፌ አስተላልፈን 15ቱን ጥልፍ ወደዚህ እናዞረዋለን ወደ መርፌያችን። እዚህ ሙሉን ካስተላለፍን በኋላ እንደዚህ እንሸመቀቀዋለን። ከሸመቀቅን በኋላ መርፌያችንን ወደ ውስጥ እናስገባና በውስጥ በኩል እንደዚህ እንሰፋዋለን። ይሄው ጨርሰናል። እንግዲህ እንደምታዩት ዙሪያው መሃሉ ላይም ያው ጉንጉን የሚመስለው ዲዛይናችን ቆንጆ ሆኖ ወጥቷል። መሃሉ ሲታጠብ ደግሞ ቆንጆ ነው የሚሆነው። እንግዲህ ከታች መግለጫ ላይ አረግላችኋለሁ ከመጀመሪያው እስከ መጨረሻው እንዴት እንደሰራ ነው። እሱን እያነበባችሁ የተሳሳታችሁትን ያረማችሁ ከሱ ላይ መስራት ትችላላችሁ። ዳብራችሁን ስለቆያችሁ አመሰግናለሁ። መልካም የሹራብ ስራ። ቻው።